ልጆች አሉ። በጣም ደስ በሚል ሁኔታ ነው ያደኩት። አህስ ከተረስኩ በኋላ ካፍታ ቴክኒካል ስኩል ነበርኩት አውቶሞቲቭ የሚያጠና። እሱን ከጨረስኩ በኋላ ግን አዲስ አበባ መጥቼ መካኒካል ኢንጂነሪንግ ማጥናት ጀምሬ ነበር፣ ግን አልጨረስኩትም። ከዛ በተጨማሪ ደግሞ ቢዝነስ አድሚኒስትሬሽን ዩኒቨርሲቲ ኒውዮርክ ውስጥ መማር ጀምሬ ነበር፣ እሱን አልጨረስኩትም። አሁን ላንድስኬፒንግ ካምፓኒ መስርቼ እሱን በፓርትነር ጋር አብሬ ሆኜ በማኔጅመንቱ ላይ እኔን ያለሁበት እና ቴክኒካል ከፕላንቴሽን ጋር የተያዙ ነገሮችን ፉል እኔ ነኝ ማኔጅ የማደርገው። መጀመሪያ አዲስ አበባ ስመጣ ቻሌንጅ የሆነብኝ ነገር ምንድን ነው? አክቲቪቲ ነው፣ የውጭ ከቤት ውጭ የሚደረጉ እንቅስቃሴዎች ማለት ነው። እኔ መሮጥ ወዳለው፣ ጫካ ወዳለው፣ ግሪን ስፔሶች በጣም ወዳለው፣ ግን የለም ነበረ በጣም። 2009 ላይ ግን ሪሰርች ማድረግ ጀመርኩ እና ምንድን ነው ይህንን ስራ መስራት የሚችል የቢዝነስን ወይም የሶሻልን መስራት የሚችል ድርጅት ምንድን ነው ብዬ ሳስብ ላንድስኬፕ ኮንትራክተር የሚለውን ሀሳብ ያኔ ነው ያገኘሁት። ላንድስኬፕ እንሰራለን ሲባል ምንድን ነው ብሎ ደግሞ ይጠይቃል። አትክልተኛ ነው ይላል። ልክ ነው፣ በአንድ ሳይድ ምንም ችግር የለውም፣ ግን ከዛ ያለፈ ቴክኒካል ነገር አለው። ስለ ኢሪጌሽን እናወራለን፣ ስለ ፀሐይ ሰርኩሌሽን እናወራለን፣ ስለ ፕላንት ታይፕ ሼድ ላይ ነው ፀሐይ ላይ ነው፣ ትንሽ ሳይንስ አለው። ከዛ በኋላ ግን ቀጥታ ስራ ላይ ደግሞ መጥተ እኛ ስራውን ውጤታማ ለማድረግ ፕሮፐር የሆነ ኢንተርቪው እናደርጋለን። ክላይንት ኮስቲነሩ ሳይቀር እናስሞላለን። እሱ ምንድነው የምንሰራውን ስራ ውበቱንም ፎርሙንም ጠብቆ የተሻለ ሆኖ እንዲቆይ ያደርገዋል። ለኛ ለከፋዩም ደግሞ ለክላይንት ለሆነውም ሰው ደግሞ የሚወደውንና የሚጠቀምበት አይነት ጋርደን ያገኛል። ያው ከቤት ውጭ ያሉ እንቅስቃሴዎችን መውደዴ በሩጫና በተራራ መውጣት ላይ ነው ብዙ ጊዜ እንደ ሆቢ የማሳልፈው። እሱን አክቲቪቲ ወደዋል። ማራቶን መሮጥ፣ ከተማ ውስጥ ያሉ ሩጫዎችን በሙሉ በመጡ ጊዜ መሮጥ እና በየሁለት ሳምንት ደግሞ የተራራ መውጣት ግሩፕ አለ። ግሬት ሃይከርስ ኢትዮጵያ ነው ብለን ግሩፕ የሰየም ነው። በየ15 ቀኑ በአዲስ አበባ 100 ኪሎ ሜትር ራዲየስ ላይ ያሉ ቦታዎችን በሙሉ እንወጣለን። ወደ 2 ዓመት ይመራል ማለት ነው። እኔ ያኔ ገና በ2007 እና 8 ላይ አሁን ኮሜርስ የሰራበት ቦታ አለ። እዛ ፊት ለፊት ላይ የጎዳና ልጆች ተኝተው አይ ነበር። አጥር የለውም፣ አረንጓዴ ቦታ ነው፣ ዛፎች ነበሩት። ያኔ ግን ሳሩ ላይ ተኝተው እና ራሳቸውን ተጠቅመው ይህን ቦታ አረንጓዴ ማድረግ ቢቻል እነሱ የስራ እድል ይፈጥራል፣ ቦታውንም ያሳምረዋል ብዬ አስብ ነበር። ላንድስኬፒንግ ወይም የኔ የምሰራው ስራ ከጎዳና ልጆች ጋር ያገናኙት ምንድን ነው? እስኪሉ በቀላሉ መማር ይቻላል። ጥሩ ትሬን የሚያደርግና ጋይድ የሚያደርግ ሰው ካለ የትምህርት ደረጃ ይሄን ያህል ይስቀል የሚባል ነገር የለውም። 12 መጨረስ አለብህ፣ ዲግሪ መያዝ ያለብህ ላያስፈልግ ይችላል። ሀሳቡን የሚያሰለጥን ሰው ካለ አይ ቲንክ ሁላችንም ከመሬት ጋር የተገናኘ ነገር መስራት በተፈጥሮ የተቀበልነው ነገር ነው ብዬ አስባለሁ። ሶ ከዛ ጋር የተያዘ ነው። ግን ከዛ አልፎ እኔ ከጎዳና ልጆች ጋር ወጣቶች ትሬኒንግ ሰጥቼ ብዙ ልጆችን ከጎዳና እያነሳ ከሰራን በኋላ ሙያውንም ተምረው አሁንም እንደዚያ አይነት ስራ እየሰሩ እኔ የመጣሁበትን መንገድ የራሴ ሊሆን ሳስብ ከተለያየ ትምህርቶች ድሮፕ አድርግ ያለው ብያለሁ። አንዱ ዩኒቨርሲቲ ስጀምር ሳቆመኛውን ስጀምር ከዛ ደግሞ ከወጣቶች ጋር እና እነዚህ መንገዶች በሙሉ የተቀያየሩበትና ወደዚህ የመጣሁበት መንገድ ምንድን ነው? በህይወቴ ውስጥ አላማ ያለው ነገር መስራት ስለምፈልግ ነው። አዲስ አበባ ሰው በማንኛውም ሰዓት ላይ ከቤቱ ወጥቶ ደስ በሚል መንገድ የሚሮጥበት ሳይክል የሚነዳበት ልጆቹና ብዙ ንጹህ አረንጓዴ ቦታ ላይ የሚዝናናበት ውሾችም ካሉት ይዞ የሚሄድበት ንጹህ አየር እንደሚተነፍስ እርግጠኛ ሆኖ በመንገድ ላይ ቢሄድ ምንም አይነት ስጋት የማይገባበት ከተማ ሆነ ማየት እወዳለሁ። ያ እንዲሁ ነው የምፈልገው። የእኛም ስራ ከሱ ጋር የተያያዘ የህብረተሰቡ የሚገለገሉባቸው ቦታዎችን መፍጠር። ማንኛውም ሰው የሚወደውን በውስጡ ያለውን ነገር ለመስራት ከወጣ እና ተስፋ ሳይቆርጥ በዛ መንገድ ላይ ከሄደ ውጤታማ ይሆናል ብዬ አምናለሁ። እኔም ውጤታማ ነኝ ብዬ አምናለሁ።